ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። አሁንም እንግዲህ ከዲያስፖራ ሳንወጣ አሁን ለምሳሌ በዲቪም ይሁን በትምህርትም ይሁን በሌላም ሄደው የሚመጡ ሰዎች ደረጀ ጥሩ ቀልዷል። ደረጀ በሲዲም ምናምንም አሳትሞታል። እኔ ግን እንዲሁ የታዘብኳቸው ለምሳሌ ይመጣሉ። ስንት ዓመት ሙሉ ያላናገረሽ ሰውዬ ልክ ሊመጣው የተነጎዳዊ ሳምንት ሊመጣ ሲል ይደውላል። መጀመሪያ እንደሚመስለኝ እከሌ እንዴት ነው፣ እከሌ እንዴት ነው፣ እከሌ እንዴት ነው የሚል መረጃ ይይዛል። እንግዲህ ከዚህ ሲሄዱ ሁላችንም ቤትም የለንም ንብረትም የለንም ዝም ብለን ነው። አሁን እነሱ እዛ ሀገር ሄደው ቅድም ባልኩሽ ጊዜ በአጭር ጊዜ ውስጥ መኪና ሊኖራቸው ይችላል፣ ሁሉም እንግዲህ ብድር ነው፣ ቤት ሊኖራቸው ይችላል ምናምን እንደዚህ እና እኛን ከዚህ ሲሄዱ የጣሉን ቦታ ያለን ነው የሚመስለኝ። አሁን ካለው ሁኔታ ጋር ራሳቸውን አያላምዱም ወይም አያውቁ፣ ምክንያቱም አልደወሉልሽም አልጻፉልሽም፣ እንዲሁ በቃ ሊመጡ ሲሉ ነው ትዝ ያሉሽ እና ከዛ መኪና ካለሽ ያው ተቀበለኝ ትባያለሽ። ምንም የሚገርም ነገር የለም እና ኤርፖርት በቃ አበባ ያዘሽ ምናምን ትቀበል ገና ከመዴ ማይ ጉድነስ ዩር ዘ ሴም ምንም እኮ አልተለወጥሽም እባክሽ ምናምን ይልሻል። ይሄ ግንባርሽ እኮ ኬክሮስና ኬንትሮስ ሰርቶ እዚህ ክርክር ምናምን በክርክር ሆኖ ሽበ እንግዲህ ጸጉርሽ ደግሞ ቶነር ጨርሶ ነጭ ሆኗል። ምንም እኮ አልተለወጥኩ ደግሞ እንዲህ ግፋ ያደርግሽና እንዲህ ለማየት እንዲመች ወደዚህ ፈቀቅ ይላል። አራቅ ከመሆን ምናምን ይልና ወደ አንድ ዘመናዊ ካሜራ እንግዲህ እጁ ላይ አለ። ዘመናዊ ካሜራና ሞባይል አይጠፋም። አሁን እንደውም ይህን ቪዲዮ ካሜራዎቹ መደፍ የሚያክሉ ናቸው። እነሱም በእርግድ ሰውን አስቸግር እንደ እባክህ እዚህ ልክ ስገባ እንደ ፎቶግራፍ ምናምን ይላል። ኤክስኪዝ ሚ ያን ሄዶ እንግዲህ እዛ ኤርፖርት ዝም ብሎ ያለ ሰው ሁሉም እንግሊዝኛ ተናጋሪ ሆነ ማለት ነው። አንዴ ልታነሳን ትችላለ ታንክ ዩ ምናምን እንደዚህ ይለዋል። ከዛ ተቃቅፈሽ ትነሻለሽ ምናምን እንሳቅ እንጂ ዛሬ ያልሳቅን ከስንት ዓመት በኋላ ተገናኝተን ይባላል። እንግዲህ በዘመድ ትከበቢያለሽ፣ የሀገር ባህል ልብስ በጥበብ አሰርተሽ አጎትሽ አለ አክስትሻለች ይህ ነው። እኔ ይገርማል ህልሜ በሙሉ ቁልቢ ገብርኤል መሄድ ነበር ምናምን ይላል። እንግዲህ ቁልቢ ገብርኤል አብረሽ ልትሄጂ ነው? ስራ የለም ምን የለም እረፍት መውሰድ ነበረብህ። እኔ እኮ አልችም ኖ ለምን ከማን ጋር ልንሄድ ነው? ሴትም ብትሆን ይህን ነው የሚሆኑ እና በቃ ከዛ ጨዋ መሆን ነው። እንግዲህ ታቦቱ ሲዞር ካሜራ ይነሳል ይዞራል። ማይ ጉድነስ ይሄ ታቦት አከባበሩ አሁን እንደ ድሮ ነው እባክህ? ምን እንዴ ክርስቶስ እዚህ ምድር ላይ ከመጣ ጀምሮ እኮ እንደዚህ ነው። ምን አዲስ ግኝት አይደለም። ኢትዮጵያ በሶስተኛው ክፍለ ዘመን ክርስትናን የተቀበለችው እና ታቦቱ ከዛን ጊዜ ጀምሮ እንዲህ ነው የሚዞረው። ሀይሉ ደግሞ ታመራላት ደሆነ ሪሊ ሰርፕራይዚንግ። እኔ እኮ በፊልም ሳይ ወደ በጣም እኮ ምናምን ይልሻል እና እንደ መጣ ሰሞኑን በመኪና ይዘሽ ስቴጅ መብራት ላይ ይሄን ቢጤዎች ምናምን ሲኖሩ 5 ብር 10 ብር ነው የሚሰጠው። እነኚህ ሰዎች ግን ስራ የሚያገኙበት መንገድ መፈለግ አለብ። ኧረ ተው የ10 ብር አሁን የሰጠው እኮ በተን ብታደርገው ለ10 ሰዎች ይሆን ነበር። ኖ በኃይሉ በእውነት እንዲህ መሆን የለበትም። እንግዲህ በ10 ብር ጀምረው ሰው የ15 ቀን ሲሆን ከመሆን ስራ ሊኖራቸው ይገባል ማለት ይጀምራል። እና 1 ብር እንደምንፈለው ካለሽ ስጫቸው ምናምን ሁሉ ትባያለሽ። እንግዲህ አንቺም ሲሄድ የሆነ ነገር ይጥልልኛል ብልሽ የሚያዝሽን ነገር እነሱን ታደርጋለሽ። ከዛ ደግሞ ምን ይላል እንትን ነው ሲንኛ ከሌ ትዝ ያሉትን ጓደኝ በሙሉ ሰብስብልኝ እና ጋ አላለም ጥሬ ስጋ እንዴት እንዳማረኝ አክቹዋሊ ያመኛል። ይገርማል ጥሬ ስጋ ስበላ ዲስ ዴይስ ለነገሩ መድኃኒት ይዤ መጥቻለሁ። እንዴት ነው እናንተ እንቁቆና ግራዋ አብረን አልጠጣንም እንዴ? እና በጉማሬ ለንጋ አያቱ እኮ በአንኮላ ነው ያበሻ ኮሶ ጠጣት ጨልጣት እየተባለ ያለው ሰውዬ ገና ለገና የእንትን ስጋ ቤት ጥሬ ስጋ ያመኛል። ከዛ ብቻ ትሰበሰቢያለሽ፣ ሁሉም ትደውይና እንትና መጥቷል ይባላል። ከዛ እንትን አድርግልና አረንጅ ይደረግልን እዚህ ጋ አንድ ጊዜ የችኛዋን ክፍል እንያዛት ምናምን ይባላል። ከዛ እንግዲህ ዝም ብለሽ አስብ፣ አንድ መቶ ዶላር ዛሬማ ከመጣ 100 ዶላር እኮ ወደ 2000 ብር ግድም ይሆናል። ለምሳሌ 1 ኪሎ ስጋ 100 ብር እንኳን ነው ብንል 10 ኪሎ ነው። በ100 ዶላር 10 ኪሎ
እንግዲህ ነው ጎርደን ይወርድልን መበተኛ ድሮ እኮ እባክህ አበሻ አረቄ ነበር በጤና እንደምንጠጣው እየተባለ ማለት ነው። እሱን ትደረጋለሽ እና አሪፍ ሰዓት ነው ያርከው ምናምን ትይዋለሽ። እንግዲህ አንቺ ማድነቅሽ ነው። አንተ እኮ ነው የጠፋኸው የምልህ፣ ብትነግረኝ የምልህ ኢሜይል ብታረግልኝ ወይም ነው ኢትስ ኦንሊ 100 ባክስ ለነገሩ ሲሄድ በቃ ጥዬ ልሄዳለሁ ምናምን ይላል። ሰዓት አገኘሁ ትያለሽ አንቺ። እንግዲህ አለሽ እኮ ሰዓት፣ ያው አበሻ በመሆናችን ነው። ከዛ ያኔ ብትነግረኝ ኖሮ ያለሽ ሰውዬ አሁን ቅድም ያልኩሽን ካሜራዎች ሁሉ ትመኛለሽ ልግዛ ሁሉ ልትዩት ኖ መግዛት አስፈለገም ምናምን ብሎሽ ሶስተኛው ሳምንት ላይ የመጣ ሰሞኑን የገባልሽን ቃል ይረሳውና እኔ የምልህ ካሜራ የሚገዛ ሰው የምልህ ለነገሩ እችኛ ሞባይል ደግሞ ዘመናዊ ሞባይል ነው። ላስት ዊክ እኮ ነው ማርኬት ላይ ዋለው። ግርማል የማያደርገው ነገር የለም ብሎ በቃ ይፈትለዋል እንትኑን ይሄን ሞባይሉን ጣቱን ላዩ ላይ ማንሸራተት ነው፣ አስር የመዝጋት መክፈት ነው። እና ረስቶሽ ሁሉ ሊሆን ይችላል። እና ምን ይሆናል ሸሚዝ ያመጣል ምናምን እንደዚህ አይነት ነገሮች ካመጣ በኋላ ይሄ ለከሌ ብሎ በፌስታል ሁሉ ሊያከፋፈልሽ ይችላል። ተረሳስታችኋል 20 ዓመት ምናምን። በእርግጥ በእኔ ዘመን ያሉት ልጆች ብዙዎቻችን እድገት ከጨረስን በኋላ ስለሆነ የሄዱት እንዲህ በውርጫችን ይንጠለጠል እንደሆን ነው እንጂ እንዲህ ወደ ቁመት ምናምን ቁመትሽ እንትን አይልም። ደግሞ ከልብ ካሰብሽም ታማክሪ ትችያለሽ። ከዚህ ጋር በተያያዘ አንድ ሁለት እንትኖች ልንገርሽ እና አንደኛው ቀልድ ምንድን ነው መሰለሽ፣ ልጁ አዲስ አበባ ውስጥ ካሉ አለ አይደለም በኢኮኖሚው ብዙ ያልደለው አካባቢ ልጅ ነው እና እንደምንም ተሟሙቶ ዲቪ ደርሶት ይሄድ እና እዛ አንድ ሁለት ዓመት 16 ሰዓት በቀን ወጥሮ ይሰራል እና ሶስተኛው ዓመት ላይ ነው አራተኛው ዓመት ላይ ለአንዱ ጓደኛው $300 ይልክና እዛ ሰፈር ያለውን ህብረተሰብ ነጋሽ እንትናን በሙሉ ሰብስበ እባክህን አለ አይደለም ቢቻል በሁለት በሶስት ቦታ ከፍለህ ይሄ ገንዘብ የሚገዛውን ያህል ወይ ሁለት በግ ደህና በሬ ምናምን ገዝተህ ጋብዝልኝ በስሜ እና አንድ 6 ጠርሙስ ነጭ አረቄ ምናምንም አርገህ ይለዋል። እንደሱ በቃ እንደሱ አርግልኝ አረገለት። በሬው ተገዛ በሁለት ተከፈልና እዛ ሰፈር ጥብስ እና ቅቅል፣ እዚህም ሰፈር ጥብስ እና ቅቅል ፋ እንትና ይላከልን ተባለ። ልጅ ማለት እንደ ይባርከው እንደ ሌሎቹን ቢወስድ ተባለ። እንግዲህ ኑሮ ያን ይህን ባረገ አይደል ነው በአስር ዓመት ይሁን መጣ። ሲመጣው ምልሽ እዛ ቤት አይደለም ያርፈው፣ የብዙዎቹ ችግር እዛ ያደገበት ቤት ከወንድሙ ጋር እንዲህ ስክ ራስጌና ግርጌ የተኙበት ቤት አይደለም። ጊዮን ባንገለው ምናምን ይከራያል ወይም ደግሞ አለ አይደለም እንዲህ ያው ምክንያቱም ለአንድ ወር ቢከፍል ምንም የሚገርም ነገር አይደለም። ከዛ እዛ ሰፈር ሄዶ በቃ ሰዎቹን ሁሉ ያገኛቸውና አንዱ ሁለት ሶስቱን ጓደኞቹን እስኪ ዛሬ እናምሽ ምናምን ብሎ ይዟቸው ይወጣል እና ጨዋታ እኔ የምልህ እንትናን አላየሁትም ምንድን አይ ጋሽ ከሌ እኮ ይገርምሃል እንዲህ ታሞ በቃ ሞተ። አረ ከበሬው በፊት ነው በኋላ? ምክንያቱም ተጽፎለታል በሬ ታርዶ እንትን ተደርጎ አገር መርቆ በቃ እዛ እንደ ምንሽ እንደ ከፈለግሽ እንደ ሜዴ በይው ከፈለግሽ እንደ ጥምቀት በይው ብቻ ተከብሯል። ከዛ ያ እንትና ልጅ አይ እሱ በቃ እዚህ ትምህርት እምቢ ብሎ ወታደርና ገባ። እንዴ ከበሬው በፊት ነው በኋላ? ይህን የዶላር ነገር ካነሳን እኔ በራሴ በህይወት ዘመኔ የሚገርመኝ ነገር አለ። ምንድን ነው የሚገርመኝ? ያው ከዩኒቨርሲቲ ስንወጣ ደሞዝ 500 ብር አልነበረ? 500 ብር ነው ተቆራርጦ 385 ግድልን በ500 ምናስላውና 500ን ያን የምንዛሬ 2 ከ07 ነው እንደዚህ ገደማ። ስለዚህ $250 ነበር ደሞዜ ማለት ነው ሲጀምር 20 ምናምን 25 ዓመት ምናምን ሰርቼ 3400 ምናምን ሆነ ደሞዜ። እሱን በወቅቱ ለነበረው የዶላር ምንዛሬ ሳካፍለው 320 ነው ምናምን ሆነ። ስለዚህ 25 ዓመት የሰራሁት ለ$7 ጭማሪ ነበረ ብዬ የዶላር ነገር በጣም ትገርመኛለች። ሌላው እንግዲህ ዳያስፖራ መውቀስ ብቻ ሳይሆን እንግዲህ መውቀስም አይደለም እንዲሁ ፈካ የሚያደርግ ነገር ነው ያወራልነት ቅድም ለጠየቅሽኝ ነው እኛ ዳያስፖራዎች ባንኖር ኖሮ ምናምን ላለው ነገር
እውነት ነው። አሁን ለምሳሌ በውጭ ሀገር የሚኖሩ ወንድሞቻችን እህቶቻችን ራሳቸው በምን አይነት ሁኔታ እንደሚኖሩ አናውቅም። ግን የሚያገኙትን ከለት ጉርሳቸው ቀንሰው ለእህቶቻቸው ይልካሉ። መማሪያ ነው። ለወንድሞቻቸው ልብስ፣ ለእናቶቻቸው መድኃኒት፣ ለአባቶቻቸው መድኃኒት። አንዳንዶቹም ጠርቀም ያለ ገንዘብ ሲያገኙ ቤተሰቦቻቸው ህይወታቸውን የሚቀይሩበት ነገር አንድ ጊዜ ይልኩላቸው። ግሮሰሪ ማቋቋም ሊሆን ይችላል፣ ወፍጮ ቤት ሊሆን ይችላል፣ ሱቅ። እዚህ ካሉት እህቶችና ወንድሞች ጠንከር ያለ ጉልበትና አስተሳሰብ ላለው ወንድም ቤተሰቡን እንዲያስተዳድር በልህና ያህል ገንዘብ ልክልሃለሁ፣ ደግሞ እድገትን እያየው ወደ ተሻለ ነገር። አሁን እነኚህ በጣም ልሽ በቃ እኔ የሚመቹኝ ናቸው። ሌሊትና ቀን እየሰሩ ያለ እረፍት እየሰሩ አማረኝ፣ በፊት ያላገኘሁት ነገር ነው እያሉ ገንዘብ የሚበትኑ አይደሉም። ሌላው እንግዲህ አገር ምድሩና የቆርኪ ጓደኞቹን ለማግኘት ሲባዝን የሚከርም ሰዋል። አሁን ይመጣና ምንም መረጃ የለውም፣ ግን መጥቷል። ከስንት ዓመት በኋላ ያከልየት ነው ያለው፣ ያከልየት ነው ያለው። ሳይዛቸውን እንኳን በአቅ ልብስ ሁለት ሶስት ሻንጣ ልብስ ይዞ የሚመጣ ጓደኛ አለ። ፈልጎ ትይንትና የት ነው ያሉት? ድሮ እኮ የነበረው ኮረኮንች ውስጥ ምናምን ወይ መሞታቸውን ወይ መሰደዳቸውን እስኪያቅ ድረስ የሚታክትና ያን የነበረበትን ሁኔታ የማይረሳ ዲያስፖራ አለ። ሲያገኝሽ በመገናኘታችሁ ብቻ አንገትሽ ላይ ተጠምጥሞ ሊያለቅስ የሚችል የሚያለቅስ ዲያስፖራ አለ። ይሄ ምንድን ነው? ውጭ ሀገር ሆነሽ ብዙ ሀብት ማግኘት ይቻላል፣ ቅድም እንዳልነው። ግን ሁልጊዜ ውስጥሽ አንድ የጎደለ ነገር አለ። እኔ አሁን ብድግ ብዬ አንድ ቀን ጠዋት እናንተ ቤት ልመጣ እችላለሁ፣ እባክሽ ቡና አፍሉና ጠብቁኝ፣ በቃ ጨዋታ አምሮኛል ልል እችላለሁ። ዲያስፖራው ጋር ውጭ ሀገር እንዲህ አይነት ቀል የለም። ወንድምና ወንድምም በግድ ነው የሚገናኙት፣ በስራው ምክንያት፣ በመባከኑ ምክንያት እና ለእናቱና ለቤተሰቦቹ ብቻ ሳይሆን ለእናቱ ጓደኞች የቤተስኪያን መሳሚያ ካፖርት ያመጣ ልጅ አውቃለሁ። አለ አይደለም እትዬ እንትናም፣ ምክንያቱም የእሱ እናት ያንን ያመጣላቸውን ካፖርት፣ ይሄ ምንድን ነው ካፖርት ወይም ከላይ የሚደረግ እሱን ነገር አምጥቶላቸው ጓደኛቸው የእኔ ልጅ ቢሆን ኖሮ ያመጣልኝ ነበረ የሚል ስሜት እንዳይኖራቸው ለእሳቸውና ለመሰሎቻቸው የሚያመጡ ልጆች አሉ። እነኚህ ናቸው እና እነኚህ ደጋጎቹ ናቸው። ለድሩ ጥሩምባ ነፊ ጋሽ እንትና ሊል ይችላል። ለኤሌመንተሪ ትምህርት ቤታቸው ዘበኛ ጋሽ ከሌ፣ እኔ ትምህርት ቤት ሆኜ ጋሽ ከሌ ነበረ ብሎ ሁሉ አስበው የሚመጣ አለ። እቃ እንኳን ይዞ ባይመጣ ሄዶ ቋጥሮ ጋሽ ከሌን አግኝቶ ስሞ ከሱ ጋር ቁጭ ብሎ ተጫውቶ አለ አይደለም የነበረውን ፍቅሩን የሚገልጽ አለ። እንደው ከመብቃቱ በፊት ምናልባት ከፈለግሽ ስኮላርሽፕ እንልክ ነበር እና ኮሚቴ ነበርኩ፣ ስኮላርሽፕ ኮሚቴ። በኋላ ልጆች አሜሪካ ሀገር፣ እንግሊዝ ሀገር ምናምን እየቀሩ አስቸገሩ። ስለዚህ የኮሚቴው ሰብሳቢ አንድ ቀን ምን አሉ፣ እኛ እኮ ፓስፖርት አይደለንም እዚህ ምናምን አሉ እና አማረሩ። ምን ማለት ነው እንደዚህ ማለት የሚል ክርክር አነሳ። ሆነ ውጭ ሀገር እየሄዱ ይቀራሉ። ይቅሯ ይቅሩ እንዴት? ህንድና ባንግላዴሽን የመሳሰሉ ትላልቅ አገሮች እኮ በረሚተንስ ነው የሚኖሩት። ዲያስፖራዎች በሚልኩት ገንዘብ ነው የሚኖሩት። አንድ ሁለተኛ፣ ይሄ የሄደው ሰውዬ ሲቀር በመንግስት ሰራተኛ ቤት አንድ መደብ ክፍት ሆነ ማለት ነው። ስለዚህ አንድ ሰው ያንን ቦታ ይሞላል፣ ተቀጠረ ማለት ነው። እና ድዋል ነው ይሄ ጥቅሙ ስል እሱን፣ አንተ የእኔ ቦታ ስትሆን ታስተካክለዋለህ። በኃይሉ ስለ ኑሮ ቅድም የዚህ 20 ዓመት ነው እንደዚህ ሰርቼ ተመልሶ እዛው ስትል የኑሮ ነገር፣ ስለ ኑሮና ብልሃቱ ትንሽ እናንሳ። እሺ፣ ኑሮ ምን ይመስላል? እርግጥ ስታቲስቲክስ መስሪያ ቤት ራሱ ዋጋም አንዱ ነው አይደለም? አዎ፣ ውድነትና እድገት ብቻ ሳይሆን አስቸጋሪ ነው። እንግዲህ አሁን እኛ ኑሮን መለካት የማንችልበት ደረጃ ላይ ነው የደረስነው። አንዳንዱ ሰው ሰራሽ ነው የኑሮ ውድነቱ። እንግዲህ እንደ አቅሜ እኔ በመጀመሪያ ዲግሪም በሁለተኛ ዲግሪም ጊዜ ስለ ኢኮኖሚክስ ተምሬያለሁ። የእኛ ሀገር የፍላጎትና አቅርቦት እንዲህ ተመጣጥኖ ዋጋውን ሰማይና ምድር እንዲህ አሁን እንደሆነ ያደርጉታል የሚል እምነት የለኝም እና በአብዛኛው ሰው ሰራሽ ነው። ስለዚህ ኑሮ አልተወደደም ማለት አይቻልም። የትም ዓለም ላይ ኑሮ እየተወደደ ነው ያለው። የእኛ ሀገር ግን በተለይ ይህን የምትፈልጊውን መሰረታዊ የሆኑ ነገሮችን የሚያቀርበው ክፍል አላግባብና በአጭር ጊዜ የመበልጸግ ሀሳብ እንደው ምን ከሰብአዊነትም አንጻር ለእንደኛ አይነቱ ሰው ምን ለድሃው ማለት ምንም ለሌለው ወይም ደግሞ የመግዛት አቅሙ አናሳ ለሆነ ሰው ከፍተኛ ጭካኔ ያለበት ነው ይመስለኝ። ብቻ እኔ ይሄንን በሚመለከት ዝም ብዬ ያው ጓደኞቼ ገጣሚዎች አይደሉም እንደነሱ ምናምን ልሞክር አልኩ ነው።
ኑሮ ናረ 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 ኑሮ ናረ ናረ ቅቤ ሰማይ ነካ ስጋማ መረረ ሽንኩርት ኮረሪማ ዋጋው እጅግ ናረ ጨጨብሰና ቅንጭም አመት አስቆጠረ ይኸው እንደ ዘበት ቋንጣ ፍርፍር ቀረ የግን ፍልፍሉም ድስት ቆየ ጦም ካደረ የሚል ሞከርኩ። ሌላ እንዲሁ አንድ ቀን ዳቦ እንግዲህ ልገዛ ሄጄ ትንሽ ወደድ አለብኝ። በኋላ የመጣችልኝ ነገር አንድ ለአራት ነበር የቀድሞ ልምዳችን፣ እኩል በኩል ሆኑ ብርና ዳቦአችን ብዬ የራሴን ተራና ተርታ ግጥም አደረግኩ። ሌላው እንግዲህ ቡናው እየመረረ ስኳሩ እያጠረ ሲመጣ ከኑሮ ጋር ቆልተው እያቀረቡልን ስኳር የማይከላው ምሬቱ አስቸግሮን አንድ ስኒ ቡናም መጨረሳ ቃተን። ኑሮ ኑሮ ናረ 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 የልብሶቹ ዋጋ ጣራ ላይ ተሰቅሎ እርም ሆኗል ዘንድሮ ማውጣት ሽክ ብሎ የሚል የራሴን ግጥም ሞከር። ሽኬ ማለት እና የልብስ ነገር ስታነሳ ስትለብሶ ደስ የሚልህ ምንድን ነው? እኔ ቢሳካልኝና ቢሆንልኝ ሁልጊዜ ሙሉ ልብስ ብለብስ ደስ ይለኛል። ከነ ክራባቱ አዎ። ወደኋላ ዝም ብዬ ጀስሮል ታፍል ምናምን ሆኜ ሊያልፍ ኮት ያኔ 55 ብር ምናምን እንደዚህ ነበር። ሊያልፍ 12 ታፍል ሆኜ በቃ ልብስ እንደዚህ ደስ ይለኝ ነበር። እና ከዛ በኋላ አቅም በፈቀደ መጠን እኔ ሙሉ ልብስ ሱፍ ቢኖረኝ የተለያየ ነገር ቢኖረኝ እና ከነ ከረባቱ ዥቅ ካለ ሸሚዝ ጋራ ጥሩ ጫማ ጋር ባረግ ሁልጊዜ ደስ ይለኛል። በቃ ደስ ይለኛል። በዚህ ዙሪያ ባርኔጣ ደግሞ ይሄ አሁን እንዲህ ጸጉሬ ሸሸ ነው የሚባለው ምንድን ነው ወዴት እንደሆነ አይታወቅም፣ ግን ሸሸ። ለነገሩ ከማጅራት ስለማያልፍ እኔ ብዙ ችግር የለኝም። ሱፍ ባርኔጣ እንግዲህ በተለይ እንግሊዝ ሀገር ከሄድኩ በኋላ ብርዱ በጣም እዛ አስቸገረኝ። ስለዚህ እዛ እንደሄድኩ ያደረኩት ነገር ምንድን ነው፣ ካፖርት ገዛው፣ ሻርፕ ገዛው፣ ባርኔጣም። ይሄ እንግዲህ ውስጤ እንግሊዞቹንም የመኮረጅ ነገር ሳይኖርበት አይቀርም። አሁን ያው እውነት እንነጋገር ከተባለ በተለይ ባንክ የሚባል ወይም ሸነ ነው የሚለው ዘፈን ደስ ይለ ይሆናል። ቤትሸት ነው መቼ ልምጣ የሚለው ምን ለብሽ ሱፍ ካፖርታ። ለነገሩ በቃ እንደመጣው አምሮብኝ ነበር። ያኔ ብርድም ምናምን ስለነበረ ቀይ ምናምን መስል ነበረ እና ቡኒ ሱፍ ምናምን ነበረኝና ኮንትራስቱ አሪፍ ነበረ። ታዲያ ያኔ እንግዲህ ወደዚህ ስንመጣ መኪና ይዞ መግባት አይቻልም ነበር እና ከተፈበረከ 2 ዓመት ያልበለጠው መኪና ይዛችሁ ነው መምጣት የምትችሉት ተባለ። 6000 ፓውንድ ብቻ ነው ያኔ ትንሹ ማለት ነው። እኛ አመቱን በሙሉ የተሰጠኝ ደሞዝ እንድበላበትም እንድኖርበትም በቃ 6000 ግድም ነው የሚሆነው። ስለዚህ ያደረኩት ነገር እኔ በርካታ ጫማዎች የእንግሊዝና በርካታ የእንግሊዝ ልብሶች፣ ሱፎች ይዤ መጣሁና አሁን እነሱ መተካት ያስቸግራል በእርግጥ እንጂ ያው ጥሩ ነው። እኔ ያው ደስ ብሎኝ በቃ ሙሉ ልብስ አንድ አይነት መልክ የሆኑ ሙሉ ልብስ ሱፍ ከነ ከረባቱ ከነ ሸሚዙ ምናምን እሱ ደስ ይላል። ስንት ባርኔጣ አለ? አይ ባርኔጣውን እኮ የሚያመጣልኝ ጓደኛዬ ነው፣ ግርማ እያለው የሚባል ጓደኛዬ አለኝ፣ ያመጣልኛል ሲሄድ። ኮፍያም ታረጋለህ? ባርኔጣና ኮፍያ የተለያዩ ናቸው ብዬ ነው። እውነት ነው አረጋለሁ እነሱን። በተለይ አሁን ኮፍያውን ነው የማዘወትረው። ለነገሩ አሁን ዝነጣ ላይ ሳይሆን ምንሽ መኪና ስነዳ በእኔ በኩል ያለው መስኮት ክፍት ሲሆን ንፋስ እንትን ይለኝና ራሴን ያመኛል ጠዋት። ስለዚህ መኪና ውስጥ እስካለው ድረስ ባርኔጣውን አረጋለሁ። የሱፍ ባርኔጣ ነው። ገባኛል። ዝም ብሎ የደከመ ነገር አይደለም ልትለኝ ነው? እና እንደሱ ባረግ ደስ ይለኛል። ሁልጊዜ በቃ ሽክ ብል ደስ ይለኛል። ከምግብ ደስ የሚልህ ምንድን ነው? ከመጠጥ ከምግብ? ከምግብ እኔ ደስ የሚለኝ ፓስታ ነው። በጥሩ ሁኔታ የተሰራ ፓስታ በጣም ደስ ይለኛል። እንደው አለ አይደለም እንደ አማራጭ እና በጥሩ ሁኔታ የተሰራ ላዛኛ ደስ ይለኛል። እንግዲህ ብዙ አመት ያው ስላልበላሁት ይሆናል አላውቅም፣ ግን በጣም ደስ ይለኛል በጥሩ ሁኔታ። እና ከአበሻ ደግሞ ያው ምንም የሚያማምን አይደለም፣ የዶሮ ወጥ በጥሩ እንጀራ። ለነገሩ እኔ ምንም ምሬ አላውቅም፣ ግን ያው እነኝን ምርጫ ቢሰጥሽ ክትፎም በቃ ወዳለሁ። ለብ ለብ ነው ግን ምኑ ልታስመጪ ነው? ያው እነኝ ወዳለ መጠጥ። ለነገሩ እኔ ከአበሻ ኮሶና ከቪኖ በስተቀር የማልጠጣው ነገር የለም። ቪኖ አትወድም? ቪኖ በፊት የነበረው ይሄ ኪሻ ፋሽኮ፣ እሱ
ጥሩ ስሜት አልነበረኝም ያን ጊዜ። አዎ ያን እንግዲህ አቺቶ ቁጠረው እሱ። አዎ በቃ አቺቶ ነው እንግዲህ ምን ማልጠጣው አቺቶ ነው ማለት ነው። እሱ ለሰላጣ ነው። አዎ ለሰላጣ ሆኗል። አሁን ውስኪ ብላክ ሌብል ምናምን በበረዶ ወደለው። ግን እኔ አዘውታሪ ጠጭ አይደለሁም። አይመቸኝም። በየጊዜውም መጠጣት አልችልም። ከጠጣው እነሱም ብጠጣ ደስ ይለኛል። ገንዘቤን ረጨሁት በተንኩት ስትል ምን ስትገዛ ወይ ምን ስታደርግ ነው? ወይንስ በጣም ቆጣቢ ነህ? እኔ እንግዲህ እቃ እንኳን አሁን እንግዲህ ልብስ ወዳለው ይሻላል። ልብስም ጫማ ምንም እንዲህ ሄጄ ባንዴ በተንደርደር አልገዛም። እኔ ተፈጥሮ እንግዲህ እንደዚህ ሆኜ ነው የተሰራሁት። ምንም ማድረግ አልችልም። በተደጋጋሚ ማየትን ወዳለሁ። ባንዴም ሄጄ መገዛ ሰው አይደለሁም። አረጭም ገንዘብ የለም። አረጭም የመርጨት ሀሳብ ናባቱ ብለ አይ የሚረጭ ገንዘብ እንኳን ቢኖረኝ እኔ የምረጭ አይመስለኝም። ምናልባት እንደው አመት ባል ነገ ሆኖ እንደው ሄደህ በግ ስትገዛ አንተ ምናልባት 700 ብር ይሆናል ይዘህ ሄድከው ሰውየው የወደድከውን በግ 1500 ካልሆነ ብሎ ድርቅ ቢል ወይንም 1200 ቢልህ ናባቱ ብለ ትገዛለህ ወይ ልፈልጌ ነው? በተለይ ዋጋው ተመጣጣኝ ነው ብዬ ካልገመትኩ አላደርገውም። የፈለገ ነገር ሊያሳየኝ ይችላል። እሱ ያደረገው ነገር እኔ ላይ እኔ አስተሳሰብ ላይ ተጽዕኖ አድርጎ ብሬን ለመንጠቅ ነው የሚመስለኝ። ስለዚህ ምን አለ ስንትና ስንት ዓመት በዓል አሳልፈናልና የዛሬውን ዓመት በዓል እንዲቆይተሽ አሁን ዓመት በዓል ላይ የሚደረግ መረባረብ እኔ አይመቸኝም። በነገራችን ላይ የዓመት በዓል ገበያ አልወድም ማለት ሁሉ ነገር በቃ ስስት ሲሆን ዝም ብለሽ አሁን ዶሮ እኔ ዶሮ ያው እንደነገርኩሽ እነት ቸራቻ ሚለ 2.5 ሳንቲም ዶሮ ገዝቼ ነበር። ዛሬም በሱ ልግዛ አይደለም ግን 170 ብር ምናምን አሁን ዶሮ ስትባይ ምን ማለት ነው? አንዱ ሰፈር በ50 ብር እያለ እዛ ጋር እና መጥተሽ ደግሞ እንደ ጉራ ማውራት 200 ብር እኮ ነው የገዛሁት ይህን ዶሮ። እኔ አሁን እንደዚህ የሚለኝ ሰውዬ ያመኛል። ዶሮን ቢተውስ ምንም ምንም ማለት አይደለም። በግ በ2000 ብር ገዛ በ3000 እንግዲህ ይሄ ምናልባት ይሄንን ስናገር ቺስታ ስለሆነች ነው ምናምን ሊባል ይችላል። እኔ አይ ቫልዩ ማኒ ማለት ምንድን ነው የደከምክበት የለፋበት ስለሆነ አዎ እኔ በቀላሉ አይደለም ገንዘብ የማገኘው በቀላሉ የማገኘው ገንዘብ ስላልሆነ በቀላሉ መልቀቅ የለብኝም የሚሉት ውስጥ ነው። እና አይ ቫልዩ ማኒ አሚን ለማረገው ነገር ግድ አለኝ ወይም ደግሞ ለገንዘቤ ክብር አለኝ። የጡረታ እድሜህን ባሳልፍ ብለህ የምትመኘው የት ነው? የጡረታ እድሜን እኔ እዚሁ ነው ማሳለፍ የምፈልገው። ከዚህም የት ማለት አዲስ አበባ ነው መሆነው። ምክንያቱም በጡረታ እድሜ ላረጋቸው የምፈልጋቸውን ነገሮች ምናልባት ለማድረግ የሚችለው እዚሁ ሆኜ ነው ብዬ አስባለሁ። በጡረታ እድሜ ምን ልታደርግ ነው? ያው እንግዲህ አንቺ መበርበር አይደለም ስራሽ። ልትጽፍ ትፈልጋለሁ ብዬ አስባለሁ። ልጽፍ እፈልጋለሁ። ነገር ግን አሁን ቅድን ስለመናገር ጃርሶ ኪሩቤልን ያው ታውቂዋለሽ። ጃርሶ ምን መጽሔት ላይ እንደሆነ አላውቅም፣ ጊዜው ትንሽ ሄድ ብሏል። ኢንተርቪው ተደረገ እና ጥሩ ኢንተርቪው ማለት ፍሰት ያለው እና ሙዚቃ ሞክር ያለው አሁን ደግሞ ሙዚቃ ላይ ነው ያለሁት። በፊት እጽፍ ነበረ። እኔ መጀመሪያም ጃርሶ ኪሩቤልን ያወቅኩት በጀርመን ሬዲዮ ነው። በጀርመን ሬዲዮ በጣም የሚገርሙ ትረካዎች እና እነኛ ትረካዎች በጣም ያረኩኝ ነበር እና በኋላ እንግዲህ አሁን ሙዚቃ የነ ቤቶቨንን የነ ሞዛርትን ምናምን ላይ እየሰራው ነው እንግሊዝ ሀገር ሆኜ። አንዳንዴ ደግሞ በቀደም ያልነው ሃይድ ፓርክ ላይ እንትን አረጋለሁ ምናምን ይላልና እንደው በቀጣይነት ምን ልታረጋቅድሃል ሲሉት ፈገግ ያለ ይመስለኛል። ምን አለ ከይሁዳ አባቶች የተማርኩት አንድ አባባል አላቸው፣ ሰው ሲያቅድ እግዜር ይስቃል። አንተ ማን ምንድነህ በማለት ነው እኔ ነኝ ሰው ሲያቅድ እግዜር ይስቃል የሚል አባባል አላቸው ብሎ ተናግሯል። እና እኔ አሁን ላቅድ እችላለሁ አላቅም። ከዛ ይሄንን አባባልን ለሴቷ ልጄ ነገርኳት እንዳነበብኩትና ምንድን ነው ያልገባኝ ምናምን አለች። በቃ ተይው ምናምን አልኳትና ተውኩት። በኋላ በሶስተኛው ሳምንት ነው እንደዚህ ከሊት የምትባለው ጓደኛዬ በርዝዴዋ ስለሆነ አባ እንግዲህ ነገ ታደርሰኛለህ ኬክ ገዝቼ ነው የምሄደው ምናምን ምናምን ስትል እኔ ሳቄ ለቀኩት። አሁን እሷ ሰው ናት። እኔ እግዜር ሆንኩኝ። እሷ ሰው ናት እንግዲህ ለልጅቷ ኬክ ልትገዛ የምትፈልገው በእኔ ገንዘብ ነው። 5 ሳንቲም የላትም። እዛ አድርሰኝ የምትለው እኔ ነገ ቅድ ይኑረኝ የት ለቅሶ ልሂድ ሰርግ ልሂድ ሁሉ አታውቅም።
አሁን በቃ አገኘዋትና አስረዳኋት። ስለዚህ ሰው ሲያቀድ እግዚአብሔር ይስቃል። በጣም ደስ የሚለኝ አባባል ነው። ስለቀድ ዝም ብለን አንድ ስታስቲክስ እንበልና ጊዜው ቀደም ብሏልና አቃቂ አካባቢ የሆነ ፋብሪካ ነው። የኢሰፓ አባላት ውሃ ሰማያዊ ጠቆር ያለው ሳይሆን ድብልቅ ናቸው። ነጣ ያለውና ጠቆር ያለውን የለበሱ ናቸው። እና የፋብሪካውን እድገት ሊጎበኙ ሄደው ነው። ከዛ የፋብሪካው ስራ አስኪያጅ ቀጭ እንዱላ ይዞ በረዥ ባር ቻርት፣ ፓይ ቻርት የሚባለው ክብ እና ባር ቻርቱ ደግሞ እንደዚህ እሱን እያሳየ በእውነቱ እኛ በዘንድሮ ዓመት በጣም ተግተን በመስራታችን ከእቅዳችን በላይ 700% አትርፈናል አለ። ከማላቸው አንዱ ስታስቲክስ ተምረዋል። ምን አልክ አሉ። ከእቅዳችን በላይ 700 ፈገግ እያለ ከእቅዳችን በላይ 700% አትርፈናል። አላቀድኩም አትለይም? እንዴት ነው አቅደ 700% የሚሆነው? አቅደ 70% ሊሆን ይችላል። አቅደ በጣም ሁሉ ነገር ከተሰራ 100% ሊሆን ይችላል። 700% ግን ችግር አለው። ምንን በምን ብታካፍል ነው? ዝርዝሩን ንገረኝ። ፋብሪካው እንዴት ነበር የሚሰራው አሉት። ለካ ይሄ ሰው ቅዱን ሲያወጣ አንደኛው ማሽን ብቻ ነበር የሚሰራው። በዚህኛው ዓመት ግን ሁለት አዳዲስ ማሽኖች ገዝቷል። ስለዚህ በአንድ ማሽን ያመረተውን ያምና ምርት ዘንድሮ በሶስት ማሽን ካመረተው ምርት ጋር ሰርቶት ሶስቱ ማሽን ያመረተውን ለአምና አንድ ማሽን ሲያካፍለው 700%። ስለዚህ በስራችን እንዲህ ፐርሰንት ላይ ሰው ለመቀለድ ሲሞክር ምንን በምን አካፍለ ነው ብለን መጠየቅ እንችላለን ማለት ነው። ዘፈን ላይ ምንም አትል፣ ዳንስ ትችላለህ? በኃይሉ ዳንስ አሁን አልችልም፣ በደረሰብኝ ችግር ወይም ምናምን ሳይሆን አልችልም ማለት ይሻለኛል። ምነው ትዊስትም አልሞከርክም? ያኔ ሞክሬ ነበረ። አሁን ግን ትዊስት ራሱ እንዴት ትዊስት እንደምታደርግ ራሱ አሁን እቀናለሁ። በእውነት ነው ምልሽ፣ የማልችላቸው ነገሮች አንድ ዳንስ ነው። የማልችላቸው ነገሮች በልጅነት ሰምተህ አሁንም ያልረሳኸው ማስታወቂያ ወይም ያልረሳቸው ማስታወቂያዎች ሬዲዮ ላይ ሰማኸው ማለት ነው? እንግዲህ ድሮ ሬዲዮ ነው መቼም። ድሮ ይሄ ሬዲዮ ሁሉ ሳይኖረን እኛ ቤት የሰማሁት በጣም እንትን የሚለኝ የዱቄት ወተት ነው። ላክቶጅን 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 አለው ቪታሚን የሚል ላክቶጅን ላክቶጅን ይላል። እንግዲህ ያኔ እንግዲህ ጋሾር ውብሸት ይሁን ምን ያላቅም ብቻ ብዙ ጊዜ ጋሾር ውብሸት ይሰራል ይመስለኛል፣ ላክቶጅን የሚል ማስታወቂያ። ሌላው የልብስ ስፌት ክር ነው። ልብስ ሰፊውን እጀ ሰባራ አደረገው እንጂ ችግሩ ከክሩ ነው ይላል። ከክሩ ሊሆን ይችላል ሊሆን ይችላል ይልና እንደ ጸጉር ቀጥ ነው እንደ ሽቦ የጠነከረው በአማራ ስፌት ባለጋሻ ክር ነው የሚለው አሳምነው ገብረ ወልድ ይመስለኛል። በጣም እንግዲህ ማን እንደሆነ አላውቅም። እነኚህ መቼም አረሳቸውም። ሌላው የካፌኖል ማስታወቂያ ነበረ። አንተ ካፌኖል ብትለው እኔ ካፌኖል ብለው የሚል ጠፋኝ። አሁን ግጥሙ እኔም ጠፋብኝ። አሁን ግን ካፌኖል ካፌኖል ይላሉ እሳቸው። አይ ካፌኖል ነው ካፌኖል አልኩ። ካፌኖል ካፌኖል አልኩት። አንድ ዘፈን አለ አይደለ? እነኚህ እና እንግዲህ በትክክል ልለው አልችልም። አይሽ ድሮ ከነኚህ አሁን ከነብሩ ከነካሳይ ጋር ጧት ጧት ውሃ ከወንዝ እናመጣለን ለቤት እና እንዳልኩሽ ነው ነብሩክ እና ወርቅነህ ስኳር ነበረች እቺ የዝሆን ምልክት ያለባት 10 ሳንቲም ናት። የወንጂ ስኳር በላስቲክ የታሸገች እሷ የወንጂ ስኳር ማስታወቂያም ነበር። አሁን ጠፋኝ እንጂ እንደሱ አሁን እንደ ዝሆን መጠንከር ይሁን እንደዚህ እንደው ምን ነው ይደካክመኛል ምናምን የሚለው መተኛት ነው እንዳይሉኝ ብዙ ስራ አለብኝ። እንደዚህ አይነት ማስታወቂያዎች አሁን በቃል የረሰዋቸው እንጂ እነሱ በጣም